የግጥሜ ርዕስ አባ ስማኝ ድምፄን ይላል። አባ ስማኝ ድምፄ ደጅ ቆሜያለሁ የጠፋሁት ልጅ በር እየመታውን በአፍረት ታጥሬ እንደተሸማቀቅ በጸጸት ታጅቤ እንደተኮራመጥ ከናፈቁት ቤቲ ዓይንን እየማተርኩ ቁጭ ብያለሁ ደጅ አንተን እየጠበቅኩ። አባ ተመልከተኝ እንጂ እንዲህ ተጎድቼ የልጅነት መልክ ወዘን ሁሉ አጥቼ ካንተ የተቀበልኩትን ጥረትን አጥቼ በዚች ወረተኛ ልብ ተከድቼ አሁን መጥቻለሁ ጉስቁስቁል እንዳልኩኝ እርቅናዬን ሳልሸፍን እንደተራቆትኩ የህልና እስረኛ መንገድ ጠፋብኝ ሆኜ ቀርቻለሁ ዓለም ተጫወታብኝ። አባ ያን ጊዜ ካንተ እንደተለያየውኝ የዚች ዓለም ጉድ ስንት ነገር አየሁኝ። ለካስ እውነት ነው ምድር ከንትነቷ አያልቅም ተወርቶ ኮተቷ ኮተቱ አሳስቃ ወስዳ እያታለለችኝ ይኸው አንገላዳው ከመንገዴ ጠላችኝ። የምሸሸግበት የማርፍበት እስኪያጣ ወዳጅ ተለውጦ እስኪሆን ባላጣ አይመስለኝም ነበር የጭካኔው ጥግ። አላስተዋልኩትም ያሹትን ሲያደርግ በእራብና በጥማት እየተሰቃየሁ መሄድ እስኪያቅተኝ እየተንገላተው የችግሬን ዳገት ብቻዬን ስገፋው አልደረሰኝም ወዳጅ ያልኩት ሰው። ግን ጥርሴን ነክሼ ለመሆን ዳግም ሰው ስቃይ አልለቀቅም ማንነቴን ላክም በጉልበቴ ድኜ እንዲህ ሲንገፋገፍ ያን ጊዜ አየሁት ፊት ለፊቴ ቆሞ ትንሿ ተስፋዬ ዳግም ልጨልመው። ለካስ ውሸት ኖሯል ፍቅራችን የሚመስል ለካስ ለጌጥ ሆኗል የለበስነው መስቀል። ይሄኛው ታዳ ልቢ ቤተ ናፍቆ ይቅርታ ልጠይቅ ከእግሮች ስር ወድቆ የመጣሁት በድፍረት ተስፋውን ሰንቆ የመጣሁት በድፍረት ተስፋውን ሰንቆ የመጣሁት በድፍረት። አባ አደራ እንዳትጨክንብኝ በርህን ለመክፈት እንዳትዘገይብኝ በመከራ ምክር በጣም ስለተጎዳው በጣም ስለደከሙ መኖር መርጫለሁ ላንተ እያገለገልኩ እንጂማ ከእንግዲህ ሌላ እቅድም የለኝ። አባ ቶሎ መጥተህ እንዲያረካ አድርገኝ። ወዲያ ሳልል ቆሜያለሁ በር ላይ በይቅርታ አይኖቼ ዳግም እስክምታይ ተባ የምለው ልቤ እየማገጥኩ እስካሁን በር ላይ እየተኮማረጥኩ ቁጭ ብያለሁና አንተን እየጠበቅኩ። አባ ናለኝ እባክህ እረኔስ ተጨነቅኩ። አንተ ብቻ መጥተህ በሩን ከፍተህ ካየህ በልጅህ መሰበር ስንቱን ታስባለህ። ግን አንድ እውነት እወቅ፣ ግን ከመምጣት በፊት አንድ እውነት እወቅ። ከመምጣቴ በፊት በርህን ደብድቤ ብጣራ በድንገት አጥፍቼ ብመጣ ያንን ሁሉ ንብረት ገንዘብ የማይገዛ ልብን ገዝቻለሁ። ገንዘብ የማይገዛውን ልብን ገዝቻለሁ። ከትላንቱ ግብሬ ዛሬ ተሸያለሁ። ስለዚህ ስትመጣ በሩን ልትከፍትልኝ በዛሬ እምነት እንዳትቀበልልኝ ከቤቴ አስገብቴ አገልጋይ አድርገኝ። ልጅ ልባል እንደም አልሽም ከእንግዲህ አገልጋይ ሆኜ ልሩጥ ወዲያ ወዲህ። አዎ አባ መጥተ በሩን ስትከፍትልኝ አልሽም ድጋሜ የአባትነት ዋጋ እንድትከፍልልኝ ከቤታችን ካሉት አገልጋዮቻችን ጋር እንዲሰራ ፍቀድልኝ። አብረ ከነሱ ያንን የትላንቱን ደጉን ቀን አስቤ እንጂማ እንደ ግብሬ እንደነማ ቢሆን እንግልታው አንተን ባልፈለኩ ወዲያ አውሬ ሲሆን በቃኝ ሰልችቶኛል ደክሞኛል እንግልታ በደም ገብቶኛል። የምድር ከንቱነት ላልመለስ ፊቴ እርም ይሁን ብያለሁ። ቤቴ ነው ዓለሜ አባ ተመሬያለሁ። ላልመልሰው ፊቴ እርም ይሁን ብያለሁ። ቤቴ ነው ዓለሜ አባ ተመሬያለሁ። ስለሰማችሁት አመሰግናለሁ። ጸጋ ይብዛላችሁ።